ያለችው ስለ ኢየሱስ ሰብከዋለው በመንፈስ ወንጌል ስለ ያለችው ስለ ኢየሱስ አወጀዋለው በመንፈስ አወጀዋለው በመንፈስ ሰብከዋለው በመንፈስ አወጀዋለው በመንፈስ የጠላት ምሽት እስኪፈርስ የገሃነም ደጆች የማይችሏት እንዲንቁ የሰው ድንቅ ያደርጋል። እንዴት ናችሁ ቅዱሳኖች? ሁላችሁ ባላችሁ ቦታ ጌታ ጌታ ጸጋና ሰላም ይዛላችሁ። ዛሬ እንግዲህ ጌታ እግዚአብሔር እርቶን በዚህ በአዲስ አበባ ከተማ በልቡ አጥቢያ ላይ የጥምቀት ጊዜ እንዳለ ይታወቃል። እንደምናውቀው የእኛ ቸርች በኢትዮጵያ ውስጥ ወደ 343 አጥቢያ እንዳለ ይታወቃል። በእነዚህ በሁሉን ቸርች ያው እንደምናውቀው ክርስትና የሚጨምር የሚበዛ እንጂ አንድ ቦታ የሚቀመጥ አይደለም። ከዚህ ጋር ተያይዞ በአጋንንት ስራ በአንዳንድ ጉዳይ ውስጥ ተይዞ ያሉ ሰዎች በርካታ ሰዎች ከጨለማ ወጥቶ ወደ ጌታ ቤት ከመጡ በኋላ በየጊዜው ልዩ ትምህርት አለ፣ ልዩ ስልጣና አለ፣ ልዩ ደግሞ ጊዜ አለ። ደግሞ ቀጥሎ ደግሞ በጥምቀት ደግሞ ጥምቀት ይወስዳሉ፣ ይጠመቃሉ። ከዛ በኋላ ደግሞ ትምህርት አለ እና ዛሬ እንግዲህ በርካታ ወንድና ሴት ባሪዎች አሉ ከኔ ከኋላ በኩል። እነዚህ ወንድሞችና እህቶች ደግሞ ዛሬ ደግሞ የጥምቀት ቀናቸው ነው። ያው ጥምቀት እንግዲህ ከኢየሱስ ጋር ሞትም ትንሣኤ የምናይበት ጊዜ ነው እና ልክ እነዚህ ደግሞ በዓለም ጥግ ያላቸው ቅዱሳኖች ከጌታ ቤት ውጭ የሆናችሁ ሁላችሁ እናንተን ደግሞ ከዚህ በኋላ ወደ ጌታ ቤት በመምጣት ከአውሬው ከጨለማ ነጻ ወጥታችሁ ጥምቀት ትወስዳላችሁ። ከዛ በኋላ ትምህርት አለ፣ ስልጠና አለ። ወደ ዓለም ሁሉ ሂዱ ብሏል። ይሄ ጅማሬ የሆነ እንጂ ፍጻሜ አይደለም የሚሆነው። ስለዚህ በዚሁ አጋጣሚ በተለይ ከጌታ ቤት ውጭ የሆናችሁ ቅዱሳኖች ወደ ጌታ ቤት ትመጣላችሁ። ከዚህ በኋላ ህይወታችሁ በጨለማ ላይ አይሆንም። ትመጣላችሁ፣ ጥምቀት ትወስዳላችሁ፣ ወንጌል ትይዛላችሁ፣ ወደ ዓለም ሁሉ ትሄዳላችሁ። እኛም ከሱ ጋር እንነሳለን። ስሙ የተባረከ ይሁን። እንግዲህ እነዚህ አይነት ስነ ስርዓት በእኛ ቸርች በየጊዜውና በየወራት ሁሌ ይኖራል። ምክንያቱም ወደ ጌታ ከመጡ በኋላ አንዴ ብቻ ከመጡ በኋላ በዛው አንተውም። ጥምቀት ወስዶ ትምህርት ወስዶ እጅ ጭነት ከጸለየም በኋላ አንዱ ወደ ሰሜን፣ አንዱ ወደ ደቡብ፣ አንዴ ወደ ምስራቅ፣ አንዱ ወደ ምዕራብ ይሄዳሉ። ስሙ የተባረከ ይሁን። ስለዚህ ወንጌል ይበዛል፣ ኢየሱስ ይመጣል። ለሰው የማይቻል እግዚአብሔር ይቻላል። ድንቁ ኢየሱስ ድንቅ ያደርጋል። ከዚህ ጋር ተያይዞ በተለይ አንድ ክርስቲያን ከሆነ በኋላ ጥምቀት የግድና ዋናው ነገር ነውና ያልተጠመቃችሁ ብትሆንም ከጌታ ውጪ ሆናችሁ ብትሆንም ብዙ ቦታ ላይ የኛ ቸርች አለ። የኛ ብቻ ሳይሆን ብዙ ቸርች አለና እዛ ቦታ ላይ መታችሁ ጥምቀት ብትወስዱ፣ ጌታን ብትቀበሉ፣ አቅም ብታገኙ፣ ጸጋ ደግሞ ቢያገኛችሁ በኃይል ትሄዳላችሁ። ስሙ የተባረከ ይሁን። አሁን ደግሞ ሁላችን ወደ ጥምቀቱ ስነ ስርዓት እንሄዳለን። ሽግኝ ገባበት
ጌታ ስም የተባረከ ይሁን አሜን እንግዲህ በዛሬ ቀን በአርሳባ ከተማ በለቡ ባሉ አጥቢያ ላይ ልጅ ዮኔ ጥምቀት ጊዜ እንዳለ ታወቃል እዚህ ዛሬ ከኛ ጋር በጣም ብዙዎች ጌታን ተቀብሎ ትምርት ወዝዶ ተምሮ ዛሬ ወጥምቀታችሁ ደርሷልና ያው ጥምቀቱ ትርጉም እንግዲህ እንደምታቁ ነው ዛሬ ከጌታ ጋር እንግዲህ ሞቱን ደሞ ድል አድርገን አብረን እንነሳለን አሜን በዚህ ዋለ ጸልያለሁ በዚህ ዋለ መንፈስ ቅዱስ አርፏል አሜን ዛሬ ከዚህ ውሃ ገብቶ ሲወጡ ከጥምቀት በኋላ መንፈስ ቅዱስ ይሞላሉ ኃይል ያገኛሉ የዛሬ ጥምቀት ለየት የሚያደርገው ምንድነው በጣም የምወዳት ታላቅ ልጄ ቃል ኪዳን እንድን ደሞ ወንዱ ደሞ ከሷን ቀጥሎ ያለው ደሞ የምወደው ቆንጆ ልጄ በረከት እንግዲህ ደስ የምን ነገር ነው አንዳንድ ቦታ ላይ በብዙ እንቸገራለን አባት ፓስተር ሆኖ ልጆች አመጸኛ ይሆናሉ በጣም መጥፎ ነገር ነው ግን ጌታ እግዚአብሔር እርቶን ልጆቼ እንግዲህ ዛሬ በጌታ ቤት የቆዩ የበሰሉ ልጆቼ ትምህርትና ስልጣና ወስዶ ዛሬ እንግዲህ በኔ እጅ ሊጠመቁ ነው ይሄ ትልቅ ድል ነው እናንተ ክርስቲያኖች እናንተ በጌታ ሆናችሁ ልጆቻችሁ በአለም አይበሉም ባወሪ አይበሉም በጣም ደስ ብሎኛል የዛሬ ጥምቀት እንግዲህ ለየት የሚያደርገው ምንድነው ሁለት ልጆቼ ዛሬ አንድ ላይ ይጠመቃሉ ደሞ ሌሎች ደሞ አሉ ልጆቼ ያው ልጆች ቢየም ይጠራችሁ መንፈሳዊ ልጆቼ አሉ በጣም ደስ የምን ነገር ነው መንፈስ ቅዱስ ባህል ያገኛቸዋል የጌታ ክብር እና ያለን ደሞ ከኔ ጋር ደሞ እነሱ ያስተማሩ ደሞ እዚያ ፓስተሮች አሉ አፖስትል ማህመድ በተለይ አለ እዚህ ጋር ጌታን የምወድ ፓስተር ዳኒ ደሞ አለ እዚህ በጣም ጌታን የምወድ አሉና አብረን እንቀጥላለን ድንቁ ኢየሱስ ድንቅ ያደርጋል ሻሎም ሻሎም ያባቴ ብሩካን እንኳን ለዚህ ቀን አደረሳችሁ እግዚአብሔር ይሄንን ጊዜ ሰጠን የቤተክርስቲያን ታላቁ ተልእኮ ይሄ ነው ቤተክርስቲያን የተጠራችሁም የተተከለችሁም የተጠራችሁበትም ያለችሁበትም ዓላማ ትውልድን ለክርስቶስ መንግስት ማብቃት ስለሆነ በዚህ ቀን ይሄንን ፕሮግራም ልንፈጽም የተሰጠን ጊዜ እግዚአብሔር ስላበቃን በአዲሱ ቦታ አዲስ ትውልድ ለማፍራት ይሄንን እድል ስላገኘን አሁን እንደተነገረው ቃል ኪዳንም በዚህ የመጀመሪያው ቦታ ላይ በአዲሱ ቦታ አዲስ ማንነትን ይዛ ለመነሳት ብዙዎችም በዚህ ያላችሁ ወንዶችና ሴቶች እንኳን ጌታ ረዳችሁ ሁልጊዜም ፍሬያማ የምትሆኑበት ቀን የምትደሰቱበት ቀን የማትጸጸቱበት ቀን ትልቅ እድልና አጀንዳችሁ ዛሬ ስለሆነ ዛሬ ከክርስቶስ ጋር ሙታችሁ የምትነሱበት ክርስቶስን የምትለብሱበት ቀን ስለሆነ እንኳን ደስ አላችሁ ኢየሱስ ክርስቶስ ያድናል አሜን ሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር የመረጥከኝ ተባረከልኝ እየወደድከኝ ተባረከልኝ
በመስቀል ላይ ስለኔ ሞተህ አብሳይን ወስደህ መልክ ፈል እንዳውልገዛል መልክ ፈል እንዳውልገዛል ሰው ያረገኝ ተጋነው ታሪኬ ለውጦ ከሞታ አስመልጦ ጌታ ሆይ ተመስገን ሰው ያረገኝ ተጋነው ታሪኬ ለውጦ ከሞታ አስመልጦ ጌታ ሆይ ተመስገን አንተን ካገኘው ጀምሮ ህይወቴ ባንተ አምሮ የፍቅርህ ብዛ አንቺን ገልታ የፍቅርህ ብዛት አንቺን ዓለም ክብር ሀብታ ያጓጓኝ ካንተ አይበልጥብኝ መርጬ ሀለው እከተልሃለው መርጬ ሀለው እከተልሃለው የምረት የፍቅር ብዛቱ አልበረደም ግለቱ ያዘምረኛል ተድላይ ሆኖኛል ያዘምረኛል ሞገሴ ሆኖኛል ሰው ያረገኝ ተጋነ አስመልጦ ጌታ ሆይ ተመስገን ሰው ያረገኝ ተጋነው ታሪኬን ለውጦ ከሞታ አስመልጦ ጌታ ሆይ ተመስገን አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ አዲስ ያው መንገድ ደስ ያለኝ ልራመድ መጨረሻዬ ኢየሱስ ጌታ መጨረሻዬ አንተ ነገታ የሩቅ አገር የሩቅ አገር የጽዮን ተጓዥ ነ በሰማይ ሀገር ያለ በሰማይ ሀገር ያለ ታድያለሁ ታድያለሁ ሀገሬ እገባለሁ ሀገሬ እገባለሁ ታድያለሁ ታድያለሁ ዘላለም ዘላለም አርፋለሁ ሃሌሉያ ሰው ያረገኝ ተጋነ ታሪኬን ለውጦ ከሞት አስመልጦ
አንተን ካገኘው ጀምሮ ህይወቴ ባንተ አምሮ እግረን ብዛት አንችልም ለግናት የምህረትን ብዛት አንችልም ለግናት አንተን ካገኘው ጀምሮ tamro ሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር የመረጥከኝ ተባረከልኝ እየወደድከኝ ተባረከልኝ በመስቀል ላይ ስለኔ ሞተሃል አብሳዬን ወስደሃል ምን ልክፈል እንደው ልገዛል ምን ልክፈል እንደው ልገዛል ሰው ያረገ ጋደው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን ሰው ያረገኝ ጸጋው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን አንተን ካገኘው ጀምሮ ህይወቴ ባንተ አምሮ የፍቅርህ ብዛት አንችልም ልገልጣት የፍቅርህ ብዛት አንችልም ዓለም ክብር ሀብታ ያጓጓኝ ካንተ አይበልጥብኝ መርጬ አለው እከተልሃለሁ መርጬ አለው እከተልሃለሁ የምህረት የፍቅር ብዛቱ አልበረደም ግለቱ ያዘምረኛል ተድላይ ሆኖኛል ያዘምረኛል ሞገሴ ሆኖኛል ሰው ያረገኝ ተጋደ ካገኘው ጀምሮ ህይወቴ ባን
ታምሮ سيادن لرامد مترشاي يسوس جيتا مترشاي انت نجيتا يروك اگر يروك اگر يسيون تقواجن بسمايا اگر يالي بسمايا Adiyallahu